سودة كامنة كاملة لوحنا
የሚፈቅደው ንቋ መስራት እስከማይችል ድረስ አቀማጠ። ለዚህ ነው ቅዱስ ጳውሎስ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ይጮኻል። ሰው ወሰቆል በበደሉ ምክንያት ኃጢአት በባህሪ ውስጥ ዘልቆ ገባ። ከእግዚአብሔር ፊት ተባረረ። ሲኦል ቤቴ፣ ዲያብሎስ አባቴ አለ። ሰው የደረሰበትን አወቀ። ባገኘው ነገር ደነገጠ። በእግዚአብሔርና በሰው መካከል ታላቅ የጸብ ግድግዳ ቆመ። እግዚአብሔርን ፊቱን እንዳያይ ሰወረበት። ትሞታለህ ብሎታ ሞተ። ግን ደግሞ እግዚአብሔር ለሚመለሱ ሁሉ የሚቀበል አምላክ እና ሰው ይህ ሁሉ ከደረሰበት በኋላ መጮህ ማረኛ አስታውሱ ከሆነ እጅህና አድነኝ እያለ መጸለይ ጀመረ። ነቢያቱን ጮሁ፣ ሰማያትን ቀደ፣ ምን ነው ብትወርድ ብለው አለቀሱ። ጽድቅ ቢሰሩ ከጽድቅ ፍሬ ማፍራት አልቻሉ። መስዋዕታቸው ግዳጅ ፍጻሜ አልሆነች። መስዋዕታቸው ጊዜያዊ ስርየት እንጂ ዘላለማዊ ስርየት አላሰጣቻቸው። ባቢሎንን ፈወስናት አልተፈወሰችም እያሉ ጮሁ። እግዚአብሔርን መለመን ጀመሩ። ለሚለምኑት የሚመለስ አምላክ እግዚአብሔር የነቢያቱን ጩኸት ሰማ። የሰውን ምሕረት መፈለግ አየ። እንደውም ሰው ጸሎት ብቻ አደረግም ያደረገው ክርስቲያኖች። አባቶቻችን በመቅደመ ወንጌል ላይ እንደሚያስተምሩ የስንዴ ዘለላ ከገነት ይዘውለት ወጥተው ደሙን አፍሶ ከስንዴው ለውሶ መስዋዕት እስከ ማቅረብ ደረሰ። ሰው ለመዳን ምን ያህል እንደናፈቀ ተመልከቱ። ሰው እግዚአብሔር ይህንን ሁሉ ተመለከተ። በእውነት ነው እግዚአብሔር ፈራጅ ነው፣ ፈረደበት። ግን ደግሞ ለሚመለሱት አምላክ ነውና መመለሱን ደግሞ ተቀበለለት እና እግዚአብሔር ምን አደረገ? ትንቢተ ኢሳይያስ ምዕራፍ 59 ቁጥር 16 ላይ እግዚአብሔር አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀ ይላል። ይኸውላችሁ እግዚአብሔር ምድርን ተመለከተ። የጸቡን ግድግዳ የሚያፈርሰው የጎሰቆለውን የሰው ባህሪ የሚያድሰው ሲኦልን የሚበዘብዛት ገነትን የሚከፍታት ሰው ካለ ብሎ ፈለገ እግዚአብሔር። ሰውም እንደሌለ አየ ይላል። ምን የሚያደርግ ልብ በሉ፣ የጠቡን ግድግዳ አፍርሶ የጎሰቆለውን ባህሪ አድሶ የተዘጋውን ገነት ከፍቶ የሞላውን ሲኦል በዝብዞ እርቃኗን አስቀርቶ በሰው ውስጥ የገባውን ኃጢአት ድል ነስቶ ሞት ያገኘውን ሰው ሕይወት ሰጥቶ ዘላለማዊ ስርየት አምጥቶ ሰውን ሰው የሚያደርገው ሰው ፈለገ። ሰው ግን ስላጣ ሰው የለም አለ ነቢዩ ኢሳያስ። ልብ በሉ፣
ሰው እንደሌለ አየ ነው የሚለው በዚህ ምክንያት ምን አደረገ አዘነ በዚህ ምክንያት ምን አደረገ ተከዘ እንደው ምን ይላል የሚያማልድም እንደሌለ አየ ይላልቻው እንዴ ነብዩ ኢሳያስ ምንድነው የሚለው እንዴት ነው የሚያማልድ እንደሌለ ተረዳ ተደነቀ አየ የሚለው እንዴ ብዙ ሊቃነ ካህናት አልነበሩ እንዴ አሁን ነበሩ መስዋዕት እየሰው ስርየት የሚያሰጡ ብዙ ሊቃነ ካህናትማ ነበሩ እንዴ እንዴት ነው ነቢያት አልነበሩም እንዴ ትምህርት የሚያስተምሩ ጸሎትን የሚጸልዩ በእግዚአብሔር ፊት የሚቆም ነበሩ አሁን ከነው ነበሩ ንጻድቃንስ አልነበሩ እንዴ ነበሩ እነ ኢዮብ ነበሩ እነ አብርሃም ነበሩ እነ ኤርሚያስ ነበሩ ደጋግ ሰዎች ታዲያ እነዚህ ሁሉ የሚያማልድ እንደሌለ አየ ለምን ይላል ነብዩ አዎ አያችሁ ብዙ ሊቃነ ካህናት ብዙ መስዋዕት ቢሰውም ቅሉ ዘላለማዊ ሰንበት መስጠት ከሞት ፍርድ መታደግ የተዘጋችውን ገነት መክፈት የጎሰቆሪን የሰው ባህሪ ማደስ ግን አልቻለ እንዴ ብዙ የመስዋዕቶች ደም ይፈሳል ነበር ወይ ልክ ነው የበግ ደም የላም ደም የጥጃ ደም የፍየል ደም የዋኖስ ደም የጨረባ ደም ይፈስ ነበር ግንስ ሰውን ማንጻት ግን አልቻሉ ምክንያቱም የሞተው ሰው ነው የሚሰቆ በግ ነው አልቻሉ ነቢያትስ ነቢያትና ጽድቃችን እንደ መርገም ጨርቅ ነው አሉ ትምህርት አስተማሩ ነገስታትን ገሰጹ ጸሎትን አደረጉ ከጊዜያዊ መቅሰፍት ታደጉ እንጂማ በእግዚአብሔርና በሰው መካከል የነበረውን የጠብ ግድግዳ ማፍረስ በሞት ፍርድ የተፈረደለትን ዘላለማዊ ፍርድ ማንሳት ግን አልቻሉ ሲኦልን በዝብዘው ገነትን ከፍተው ሕይወት መስጠት ግን አልቻሉ የተፈረደለትን የሞት ፍርድ ግን ማንሳት አልቻሉ የጎሰቆለውን የሰው ባህሪ ግን ማደስ አልቻሉ ህሊናው ውስጥ የገባውን ኃጢአት ግን ማንሳት አልቻሉ ለዚህ ነው የሚያማልድ እንደሌለ አየው ያለው ታዲያ ምን ያድርግ እግዚአብሔር ሰው ከሌለ ያለው ምርጫ አንድ ነው ይቀጥላል ንባቡ እግዚአብሔርም አየ ፍርድም ስለሌለ ተከፋ ሰውም እንደሌለ አየ አዘነ ካለ በኋላ ምን ይላል መሰላችሁ የሚያማልድ እንደሌለ አየ ካለ በኋላ ክንዱን ሰደደው ጽድቁን አገዘው ይላል የራቀውን የሚያቀርብበት የቀረበውን ዲያብሎስ የሚያርቅበት ክንዱ የተባለ አንድያ ልጁን ውረድ ተወለድ ሞት ተሰቀል ብሎ ላከው ምን ስለሌለ ሰው ስለሌለ የሰማችሁኝ ንጉስ ወታደር ሲያንስበት ንጉስ ወታደር ሲያጣ ልብሰ መንግስቱን አውልቆ የተራ ወታደር ልብስ ለብሶ ይዋጋል አይዋጋም ይዋጋል ሰው ሲጠፋ አንድ ያልጁ ራሱ መጣ ልብ በሉ ሰው ሰውን ሲያቀተው እግዚአብሔር ሰው ሆነ ሰው የእግዚአብሔር ልጅ መባልን ሲያጣ እግዚአብሔር የሰው ልጅ ተባለ ሰው ወደ ላይ ቢሄድ ሲያቀተው እግዚአብሔር ወደ ታች መጣ እኛ ከጻድቃን ጋር እንድንቆጣ እሱ ከወንበዴዎች ጋር ተቆጣ ሰው ስለሌለ መጣ
كندون سددو صدقو ماكزو يميلو راسو سلامتانو كريستيانوچ لمونو يمطاو مان نو ሁለት ጥቅሶችን ላንብብላችሁ አንደኛ ትንቢተ ኢሳይያስ ምዕራፍ 63 እንዲህ ይላል አኮ በመላእክ ወአኮ በተነባል አላ ለቢሁ ግዚመስ ወያድህኖሙ መላእክ አይደለም አማላጅ አይደለም እርሱ ራሱ መጥቶ ያድናቸዋል እንጂ አለ ልብ በሉ መላእክ አይደለም የሚመጣው ደግሞስ አማላጅ አይደለም የሚመጣው ማን ይመጣው ራሱ ይመጣው ራሱ ይመጣው ራሱ እግዚአብሔር ይመጣው የላይኛው ፍርድ ቤት የፈረደውን ፍርድ የስር ፍርድ ቤት ይሽራ እግዚአብሔር ትሞታለህ ያለውን ፍርድ ብቻ ሊያነሳለት የሚችል ራሱ እግዚአብሔር ብቻ ነው አይደለም እነት አስብ ራሱ እግዚአብሔር ብቻ ለዚህ እኮ ነው የመጣው ምን አይደለም እግዚአብሔር የፈረደውን መላእክት ማንሳታቸው ስለዚህ ራሱ መጣ አኮ በመላእክ መላእክ አይደለም የሚለው ለዚህ ነው ሁለተኛስ አማላጅ አይደለም የመጣው አማላጆች ነበሩ ግን ምን ማድረግ አልቻሉ አማላጆች ቅድም ያልኳችሁን በሙሉ ማድረግ አልቻሉ አማላጆች ስለዚህ ስማን መጣ ሰው ስለጠፋ ራሱ እግዚአብሔር መጣ አማላጅ አይደለም የመጣው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢየሱስ ክርስቶስ አማላጅ አይደለም የምትለው አማላጅ ስላልመጣ የዳነው በራሱ ነው እንጂ ዳነው በአማላጅ አይደለም ይዳነው ይሰማችሁ ይሄ ነው አማላጁ አይደለም ያዳነን ራሱ እግዚአብሔር ነው ያዳነን ይወላችሁ የመጣ አማላጁ ካልሆነ የሚሄደው እንዴት አማላጁ ይሆናል አማላጁ አይደለም የመጣው ማን የመጣው ራሱ በተለየ አካሉ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ ሰው ሆኖ ነው የመጣው ሁለተኛ ጥቅስ ትንቢተ ሆሴዕ ምዕራፍ 1 ሁለቱን የይሁዳ ከተሞች እምራሉ በሰይፍ ግን አይደለም በሰልፍ ግን አይደለም በሰረገሎች ግን አይደለም በአምላካቸው በእግዚአብሔር አድናቸዋለሁ እንጂ አለ በማን በእግዚአብሔር አድናቸዋለሁ እንጂ በፈረስ አይደለም በሰረገላ አይደለም በሰይፍ አይደለም በራሱ በአምላካቸው በእግዚአብሔር አድናቸው አለው እንጂ ሁለት ጥቅሶችን ሰጥቻቸው ነው የመጣው ራሱ ለምን መጣ የመጣው ሰው ስለጠፋ ነው ለምን መጣ ጥቂት ነጥቦችን ላስተዋውቃችሁ ኤፌሶን ምዕራፍ 2 ቁጥር 14 ሰላምንም ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ሁለቱን በአንድ አካል ያስታርቅ ዘንድ ነው የመጣው ይላል ልብ በሉ ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስን ሰው በራሱ ይፈጥር ዘንድ ደግሞስ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው የመጣው አዲስን ሰው በራሱ ይፈጥር ዘንድ ይመጣው ይውላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የሰራው ሥራ እኔና እናንተ ዳግመኛ አዲስ አድርጎ የመፍጠር ሥራ ነው የሰራው አንዲት ሸክላ ሰሪ ሸክላዋ ቢሰነጠቀባት ስትጠገነው ትኖራለች ወይስ አፈርሳ አዲስ አድርጋ ትሰራዋለች አፈርሳ አዲስ አድርጋ ነው የምትሰራው ሞት እንኳን ለጥቅማችን የሆነ በጎ ስጦታ ነው ቅዱስ ባስልዮስ እንደተናገረው የእግዚአብሔር የምህረቱ አካል ነው መፍረስና መበስበስ በሞት አዲስ አድርጎ ሊፈጥረን ነው ሞት እንኳን ክፋት የለውም ለኔ ህይወት ክርስቶስ ሞትን ጥቅም ነውና የሚለው ከዚህ ጋር የሚያያዝ ነው የእግዚአብሔር የምህረቱ አካል ነው ሞት ምክንያቱም አዲስ አድርጎ ሊሰራ መፍረስና መበስበስ እናገኛለን
باديس فطرت لي فطرت نو سو يونو جيتاچن مدايتا يات لا يكناچو مسقل لا يسراو سرا امينا انانت اديس ادرغو يمفطر سرا نيسرا قطر 10 لا ستانا بوتاوني يسطواچو تقس لاي ملكانو سرا لمادرن بييسوس كريستوس تفطر ميللاچو مسقل لا اديس فطرت انت فطرت سيلو سمتاچو اتاكم ليكاون انت فطرت بمجمريو عربلت ادم انا حيوان يتفطروا بتلت انت فطرت اديس فطرت ሁለተኛው አር በቀራን ማደባባይ የፈጠረን ፍጥረት ነው አንድን አዲስን ሰው በራሱ ይፈጥር ዘንድ በጥንት ፍጥረት በእጁ አፈር ዘብሎ ፈጠረ በአዲሱ ፍጥረት በእጁ ጭንካር ተክሎ ፈጠረ በጥንት ፍጥረት አር ብለት ፈጠረ ያው በቀጥር ይላሉ በአዲስ ተፈጥሮ አር ብለት በቀጥር ፈጠረ አዲስ ፍጥረት እስኪ ልጠይቃችሁ እግዚአብሔር በጥንት ፍጥረት ፍጥረትን ከፈጠረ በኋላ ፍጥረትን ከፈጠረ በኋላ አርብ ዕለት በመትቀጥለው ቅዳሜ ዕለት ምን አደረገን የተባለው እግዚአብሔር አረፈን የተባለው ይውላችሁ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨከን አርብ ዕለት በመስቀል ላይ ብርቱ ሥራን ከሰራ በኋላ ከዚያ በኋላ የሚጠብቀው ሌላ ሥራ የለው የሰማችሁ ነው ሌላ ቁመት የለው ሌላ ምልጃ የለው ሌላ መቃተት የለው ሌላ መውጣትና መውረድ የለው ማረፍ ነው ያለው ለዚህ ነው በጥንት ፍጥረት አርብ ዕለት ሥራ ከተሰራ በኋላ የሚጠብቀው እረፍት ከነበረ በአዲስ ተፈጥሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን በአዲስ ተፈጥሮ ከፈጠረን በኋላ የሚጠብቀው እረፍት ነው እንጂ ሌላ ቁመትና ሌላ ሥራ የለበት። የዚህ ትምህርት ምክንያት ምን ይመስላችኋል? ቤተክርስቲያንን እናድሳለን የሚሉ ደግሞ ከኛ ቤተ እምነት ውጪ ያሉ ፕሮቴስታንቶች ኢየሱስ ክርስቶስ አሁን በሰማያት ስለኛ ይቆማል አንድ ሁለተኛ ወደኛም ወደ አባቱም ይሰራል ስለሚሉ ነው የሁላችሁ በሰማያት ሥራ የሚሰራ ኢየሱስ ወደኛም ወደ አባቱም ለማገልገል የቆመ ኢየሱስ የለንም እንዲህ አይነት ኢየሱስ ሌላ ኢየሱስ ነው በመጨከን አርብ ዕለት አንድ ጊዜ ከሰራ በኋላ የሚጠብቀው ማረፍ ይሄን በምን ታረጋግጥልናለህ ካላችሁ ጥቂት ታገሱ ዕብራውያን ምዕራፍ 10 ቁጥር 10 እና እንብላችኋለሁ ሊቀ ካህናት ሁሉ ዕለት ዕለት ያገለገለ ኃጢአትን ሊያስወግዱ ከቶም የማይችሉትን እነዚያን መስዋዕቶች እያቀረበ ቆማል ይላል ለበበሉ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶም የማይችሉትን እነዚያን መስዋዕቶች እያቀረበ ቆማል ይላል የትኛው ሊቀ ካህናት ይመስላችኋል የኦሪቱ ሊቀ ካህናት በኦሪት መስዋዕት እየሰቡ ማር ይቀርበን እያሉ በየአመቱ ወደ ቅድስተ ቅዱሳን እየገቡ ለህዝቡ ጊዜያዊ ስሜት የሚያሰጡ በየአመቱ የሚሾሙ ብዙ ሊቃነ ካህናት ነበሩ። እነሱ ምን ያደርጉ ነበር? ዘር የሚቆጠርላቸው ነገድ የሚመረጥላቸው ናቸው እነዚህ ሊቃነ ካህናት። እለት እለት እያገለገሉ ይኖሩ ነበር። መቼ መቼ? እለት እለት በየአመቱ ከሚሰሙት መስዋዕት ጋር ሁሉ ጊዜ ያገለግሉ ነበር። ለምን እንደው ሁሉ ጊዜ የሚያገለግሉት ካላችሁ ራሱ ምክንያቱን ይናገራል ሐዋርያ ምን ይላል? ኃጢአትን ማስወገድ ስላልቻሉ። የሰማችሁ ነው። ይቀርቡ በነበሩት በላም በበግና በጊደር መስዋዕቶች ኃጢአትን ማንጻት ስላልተቻላቸው፣ ስርየት መስጠት ስላልተቻላቸው፣ ገነትን መክፈት ስላልተቻላቸው፣ ሞትን ድል መንሳት ስላልተቻላቸው
كل جزي إليت إليت مسوحيت مسوحي أسكدت أجو إنما يؤريت لك أنا كانت كني قارنا أجو لببرو ليك أكانت كله إليت إليت يا قلق قلق حتى اللي أصبرو كتو يمي جلوتن إن زيان مسوحيت وجه يا قربك وما يا قربك وما ما يؤريت لك كانت هذه أتن ما سوكر سلال جاهل لهول كيزي عجل قلوت سلتا قددة يؤريت لك كانت يا قربك مكور سراحون ما نوهي يؤريت لك كانت إرسوغن بلو يكتلا ماني مسلاچوان رسولن يتبال ماني مسلاچوان يسوس كريستوس اسو مانو يا حديس كيدانو ليك كهنات تقول يتنكرو وگنوچ جيتاچن مدايتاچن يسوس كريستوس سو هونو سيمتا بغلص ثلاث نغروچن هونوان اندنيا يبغنا يلا يگيدرنا يوحنس دموچ فصوم سريت مستت سلاچالو يموتوا سو يميتاردوا بك سلوون بيزاوي مسويتن ماستكاكل سلاچالو ليلى دم يسفلك نبر يسمعك وينو دم سايفس سريت يلم يمتلنات اوريت يمجمرياو بدل سلاتمرق اهون فصوم سريت ميسطو حديث كيدان مسويت يسفلكوا سلازيز نوا بغو زغزيابير زياتت وياسيسن حطيات على يا عالمن حطيات يمياستسري يغزيابير بغ انهو بلو چوهلت متمك ملكوت قدوس يوحنس يسوس كريستوس بغونو مسوايت هونو دمو ليافس سغاو ليقرس متى عند ولتنيا مسوايتو بتچاون አይደለም من ياسفلغوا مسوايت اقرابين ياسفلغوا مسوايتون ميسوا ياسفلغوا إطعون يميسارك ياسفل لغوان سبون مياتيس ياسفل لغوان إسوس ماني هون كالاتشو راسو يسوس كريستوس نسوائتون يميسار يوريتون كانا للم عدو إجوتون بقولاي چنو عردو عور عردو نسوائتون دي ميسارك ماري كرفر دلون دميكو كبريك باو ناگي تاچن مداني تاچن يسوس كريستوس እጆቹን ዘርግቶ መስቀል ላይ ቆመ ካህኑ እንደሚቆም ቆመ ሊቀ ካህኑ እጆቹን እንደሚዘረጋ ዘረጋ ማር ይቅርበል ብሎ እንደሚጮህ የሚያደርጉትን ያውቁምና ይቅርበል ብሎ ጮህ ሊቀ ካህን አተባለ ደግሞስ ተጣልተው የነበሩትን ሰውንና እግዚአብሔር አስታረቀ ደግሞስ ሁለቱን በአንድ አካል ከእግዚአብሔር ጋር አስታረቀ ያላቸው ቀደምት ሕዝብን አይሁድን አዲስ መጮቹን አህዛብን አንድ አደረገና አስታረቃቸው ሁለተኛ ሶስተኛ ለበበሩ የኦሪቱ ሊቀ ካህናት ፍጡር ስለሆነ አንጻልኝ ብሎ መስዋዕት የሚያቀርበው ለሕያው እግዚአብሔር ነው ክብር ይግባው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ራሱ ይባህሪ አምላክ ነው በማንታ ወይ በአንጭነት ከአብና ከመንፈስ ቅዱስ ጋር እኩል ስለዚህ መስዋዕት ሆኗል መስዋዕቱን የሚሰዋ ሊቀ ካህናት ሆኗል ሶስተኛስ መስዋዕቱን የሚቀበል የማርያም አምላክ ራሱ ዕብራውያን ምዕራፍ 1 ቁጥር 3 ኃጢአታችንን በደሙ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ኃጢአታችንን በመኑ ካነጻ በኋላ በራሱ ደም አየ ሌላ አንጻ ለመፈለጉ እንኳን የባሪያ አምላክነቱን አያሳይም ራሱ ይታረቀ ራሱ ነው ያነጻ ሶስቱንም ሆነ እርሱ ግን የተባለ አሁን ይዘረዘሩላችሁ ኤራቅሊስ እንዳለ የተቀነዘበዙትን የሚሽከምና የሚታቀፍረኝ እሱ ነው ደግሞስ ስለ ተቀመዘበዝ ነው ደሞ የሚሰዋ በግ እሱ እርሱ ግን ማ ያ እስኪ ዳን ቢከካና አንድ መስዋዕት ስንት መስዋዕት
አንተን መስወይ ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላችሁ። ብዙ መስዋዕቶች አልነበሩ ግን ስርየት መስጠት አልቻለም። አንዱ መስዋዕት ግን ለሁላችንም በቃ። አንዱ መስዋዕት ለዘላለም ያው ሆኖ ሲያድነን እንዲኖር አንድ ጊዜ አንድ መስዋዕት ለዘላለም ይሰጣል። አንዱን መስዋዕት ለዘላለም መስዋዕት የሚለው ስጋው መስዋዕት የሚለው ደም አንድ ጊዜ ሰጠንና ምን አደረገ? አይ ያሰማችሁኝ ልድገመው እንዴ? እርሱ ግን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ይውላል። ለብብላችሁ የኦሪቱ ሊቀ ካህናት እለት እለት ሲያስታርቅ ስለሚኖር እለት እለት ስራ ስላለበት መቀመጫ ወንበር የለው ሁሉ ጊዜ ሲቆም ነው የሚኖረው። እያቀረበ ቆሟል ይተባለ። ኢየሱስ ክርስቶስ የባህሪ አምላክ በመሆኑ ግን አንድ ጊዜ ብቻ መስራት ነው የሚያስፈልገው። አንድ ጊዜ ሰራና ከዛ በኋላ ለዘላለም ሲያገለግል ለዘላለም ሲሰራ አይኖርም። ምን አደረገ? ተቀመጠ። ይውል እግዚአብሔር በጥንት ፍጥረቱን ዓርብ ዕለት ከፈጠረ በኋላ በሰባተኛው ቀን አረፈ እንደተባባል ማረፉን እናረጋግጠው በመቀመጡ። አንደኞች ኢየሱስ ክርስቶስ ሊቀ ካህናት ስለተባለ ብቻ አሁንም በሰማያት ያስታርቀናል ሲሉ ተሰማቸዋላችሁ። ይቺን ቃል የተረጎመ ሊቁ ዮሐንስ አፈወርቅ በረከቱ ይደርብንና ምን ይላል? ሊቀ ካህናት ሲሉት ሰማው ዘውትር የሚያገለግል አይምሰልህ። የሰማችሁ ይሄ ብዙዎች የሚስቱት በዚህ ቃል ነው። ሊቀ ካህናችን ስለሆነ በሰማይ ማሆን እኛን የሚያስታርቀን እኛን ከአባቱ ጋር የሚያገናኘን ወደኛም ወደ አባቱም የሚሰራ ደግሞም የሚቆምልን ኢየሱስ ነው ብሎ የሚጮህ ሊቀ ካህናት የሚል ስም ስለሰሙ ብቻ። ቤተክርስቲያን ግን ያነበበችውን ሁሉ ሳትተረጉም አታልፍም። ሊቀ ካህናት ሲል ብትሰማው ዘወትር የሚያገለግል አይምሰል። ዘወትር የሚያገለግልማ ከሆነ እንደማን ሆነ ማለት ነው? ቅድም እንደነገርኩ እንደ ኦሪቱ ሊቀ ካህናት ይሁሉ። እሱ ምን ያደርግ ነበረ? አለበለዚያ ለምን ሰው ሁሉ ጊዜ ለመስራት ማለት በመጨከል ለምን ሞተ? ሁሉ ጊዜ ለመስራትና ለምን መጣ? ሊቀ ካህናት ሲል ብትሰማው እለት እለት የሚያገለግል አይመስል። ሰው ሲሆን ብሎ ይጨምርልሃል እኮ በ13ኛው ድርሳ ማለት ሰው ሲሆን ኢየሱስ ክርስቶስ ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንደኖረ ባገለገለም ጊዜ በማገልገል ስራ ጸንቶ ኖረ። ሰምተዋል ሊቁን? ሰው ሲሆን በሰውነት ስራ ጸንቶ ኖረ፣ ባገለገለም ጊዜ በማገልገል ስራ ጸንቶ ኖረ። ኢየሱስ ክርስቶስ አሁን በሰማያት ፍጹም ሰው ፍጹም አምላክ ነው አይደለም? ፍጹም ሰው ፍጹም አምላክ ማለት ሰው ነው ስንል ግን ይራባል? ምን ነው ዝም ማለት? ይጠማል? ይታመማል? ይደክማል? ይሞታል? ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳኖረ ማለት ይሄ። አንዳንድ ትልልቅ ሰዎችን እንኳን በአንዳንድ ቪዲዮዎች አይቻለሁ። ደግሞ የታድሶችም ትምህርት ፕሮቴስታንቶችም ነገር ይሉ ኢየሱስ እኮ አሁንም በሰማያት ሰው ነው። አዎ ሰው ነው። ሰው ነው ስንል ግን የሰውነትን ስራ በመስራት ጸንቶ አልኖረም። እየሰማችሁ ነው? ሊፈው ኤራቅሊስ የተባለ ሊቅ እንደውም በሃይማኖቱ ይላል የሰውነትን ስራ ፈጽሞ አይሻውም ይላል። በሰማያት ሊቀ ካህናት ተብሎ መጠራቱ ብቻ ሁሉ ጊዜ አገልጋይ ያሰኘው ይሄን መለስኩልኝ፣ ደግሞ መጣበታለሁ። ሁለተኛስ ሰው ነው ስትል፣ አሁንም ሰው ነው ስንል የሰውነትን ስራ በመስራት ምን ጸንቶ ኑሯል ማለት አይደል? ሊቁ ኤሬታ ሰቦን ሰው የሆነበትን ወራት በስጋ ወራት ከሞት ሊያድነው ወደሚችል ከሞት ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ የሚለውን ቃል ሲተረጎሙ የሰውነትን ስራ ሰርቶ ስለጨረሰ ብለው ነው ያስቀመጡት። ለዚህ ነው ሊቁ ዮሐንስ አፈወርቅ ሰው ሲሆን የሰውነትን ስራ በመስራት ጸንቶ እንዳልኖረ። እውነት ነው፣ ጸንቶ አይኖርም የሰውነትን ስራ መስራት።
ባገለገለን ጊዜ የት መስቀል ባገለገለን ጊዜ የት በስጋው ወራ አሁንም በማገልገሉ ጸንቶ አይኖር ገብቷቸዋል የሚል ይህን የሚያስረዳን ነገር የቱ ነው አሁን ያልኳችሁ ሰው ሲሆን የሰውነትን ስራ በመስራት ጸንቶ አንዳኖረ ባገለገለን ጊዜ አሁንም ባገልግሎቱ ጸንቶ አለመኖር የሚያስረዳን ነገር ቀው ይመንጂ ነብር ሲያገለግሉ መኖርን ያስረዳን ይላል መቆም እንጂ መቀመጥ ሲያገለግሉ መኖርን ያስረዳን ገብቷችኋል የኦሪቱ ሊቀ ካህናት ያቀረበ ቆሟል የተባለው ሁሉ ጊዜ ሲያገለግል መኖርን ስለሚያስረዳን መቀመጥስ ምን እንደሆነ ያስረዳን በግልባጩ ነው ምን ሲያገለግሉ አለመኖርን ወይስ ያገልግሎትን መጠናቀቅ ነው የሚያሳየው ድርጊታ ሰምታችሁኛ ገብቷችኋል እኛ ሊቀ ካህናት የምንለው ይሄንን ነው እነሱ መሃል ላይ ወረዷትና ሊቀ ካህናት ብትለዋል ብቻ ይዘው ይቆሙት ሄሮድስ ንጉሱ ኢየሱስ የሚል ቃል ሲሰማ ለምን እንደተነበረ ገብቷችኋል ንጉስ ይባል ትንሽ ታክሶ ስላልመረመረ አይመስላችሁ ምን አለ ትንሽ ታክሶ በመረመረ አንዳንዶች ከኛ ቤት እየቆረፉ ይወጡት ሊቀ ካህናት ሲል ቢሰሙ ምን አለ ጥቂት ታክሶ በመረመሩት ኖሮ ይውላችሁ መቆም ሲያገለግሉ መኖር ነው የሚለውን የምታረጋግጡት እለት እለት ያገለግሉ ስላለ ነው መቀመጥ አንድ ጊዜ ብቻ ማገልገል ነው ከዛ በኋላ ያገልግሉት መጠናቀቅ ነው የሚያሳየው የሚለው አንድን መስዋዕት ለዘላለም አቅርቦ ስላለ ነው አንድ መስዋዕት ለዚህ ነው ብራውያን መልእክት ውስጥ አንድ ጊዜ የሚሉ በርካታ ቃላት መጣለኝ አንድ ጊዜ ሰራ ለዘላለም ሲያድንበት ይወራል ያው ነውና አርብ ላይ ነው ቆመችው ቤተክርስቲያን ሁሉ ጊዜ መስዋዕቱ አርብ ላይ ነው ያለው ሁሉ ጊዜ እሱ ግን ስንት ጊዜ አንድ አካል እግዚአብሔር ነው የባሪያው አምላክ ነው ክርስቲያኖች ለዚህ እኮ ነው ሊቁ ቅዱስ ዮሐንስ አፈወርቅ አስገራሚ ቃል ይናገራል ብርቱ የሆነ መድኃኒት ይላል ብርቱ የሆነ መድኃኒት አንድ ጊዜ ብቻ በመደረጉ ይላል ጽኑ እንደው ያድናል ይላል ሰምታችሁታል ብርቱ የሆነ መድኃኒት አንድ ጊዜ በመደረጉ ጽኑ እንደው ያድናል ይልና ደካማ መድኃኒት ግን ተደጋግማ በመወሰዷ ደካማነቱ አይታወቃል ይላል ኢየሱስ ክርስቶስ ሁሉ ጊዜ ደጋግሞ የሚሰራና የሚያስታርቅ ከሆነ ኢየሱስ ክርስቶስ እነሱም ይሉት ኢየሱስ ብርቱ ነው ደካማ ሁሉ ጊዜ ሲያስታርቅ የሚኖር ከሆነ ሁሉ ጊዜ የሚያማልድ ከሆነ አሁንም ሲያማልድ የሚኖር ከሆነ ይህ ኢየሱስ እኛ እናቀው ሌላ ኢየሱስ ምክንያቱም ደካማ ሁሉ ጊዜ ሲሰራ የሚኖር ነውና እኛ እናቀው ግን መቤታችን ቅድስት ድንግል ማርያም ያስተዋወቀችን ኢየሱስ ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓል እንዲያለችው ብርቱ መድኃኒታችን ነው ክርስቶስ አንድ ጊዜ በመስራቱ ምክንያት የዓለሙን ኃጢአት ያስወገደ አንድ ጊዜ በመስራቱ ምክንያት የገነትን በር የከፈተ አንድ ጊዜ በመስራቱ ምክንያት በጅምላ መኮነንን ያስወገደ አንድ ጊዜ በመስራቱ ምክንያት ተጣልተው የነበሩትን ያስታረቀ አንድ ጊዜ በመስራቱ ምክንያት የጠቡን ግድግዳ ያፈረሰ አንድ ጊዜ እስኪ ልቀቃችሁ አሁን ታርቀናል አልታረቀ ከጥንት አብሶ እስከ ክርስቶስ መምጣት ከነበረው ኃጢአት በቀደመው ኩነኔ እግዚአብሔር ከፈረደው የሞት ፍርድ ታርቀናል ወይስ አልታረቀ ወይስ ገና አልታረቀ ታርቀናል ኢየሱስ ክርስቶስ ይሄን ለመስራት ነው እንጂ መጣው ሁሉ ጊዜ ከበደን ማጥያት ይሰራ ለማን ማጥያት ይሰራ ሁሉ ጊዜ ይሰራ ይሄንን ታርቀናል ማረጋገጫለን አዎ ይውላችሁ ግልጽ ቃል ነው መጽሐፍት የሚያስቀምጡት ሮሜ ምዕራፍ 5 ቁጥር 10 ላይ በልጁ ሞት ታረቀን በልጁ ምን ሁሉ ጊዜ የጌታችንን ማስታረቅ ሲያነሱ መስዋዕትነቱን ያነሳሉ መስቀሉን ያነሳሉ መከራውን ያነሳሉ ሞቱን ያነሳሉ ከዚህ ውጭ
በሙሉ ተሐድሶዎች እየጠፋቸው የሃይማኖት አባው መነባባት ወተመለከቱ አስተረቀ አስተረቃቸው እንጂ ሚለው ያስተረቀናል ሲሉ በመጣበት ይሄን ካራሪያው ከቅዱስ ጳውሎስ አግኝተው ታባ እንደውም ቅዱስ ዮሐንስ አፈወርቅ ሐራ ይለው ከወዲያኛው ዓለም ወደዚህ ዓለም ተልኮ መጥቷልና ሊቀ ካህናት ወይ ማስተረቀ ያለው ማልዶልናልና ብሎ ነው አበቃ ሰሆኑ ስጋ ለብሶ በመስቀል ላይ ወጥቶ ማሪ ቅርብ ብሎ ስጋውን ቆርሶ ደሙን አፍሶ አንድ ጊዜ በሞቱ ስላስታረቀ የጀመረው ያልጨረሰው ያላስታረቀ የቀረ ሽርፍራፊ ነገር እንኳን የለም ጽኑ ብርቱ መድኃኒታችን ነው እሱ ታርቀና ልጨምርላችሁ ትንሽ ዝቅ ብላችሁ አንብቡት ሮሜ ምዕራፍ 5 ቁጥር 10 ላይ ያልኳችሁ ትንሽ ዝቅ ብላችሁ ታነቡት መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ ይልላችኋል መታረቁን አግኝተን አባት አባት ብለን የምንጮህበት ልጅነት መንፈስ ተሰጥቶናል ይኸውላችሁ አሁን የምንጠየቀው በማመን ወይ ባለማመን ነው አሁን የምንጠየቀው ጽድቅ በመስራት ወይ ባለመስራት ነው አሁን የምንጠየቀው አውቀን በምናደርገው ጠቃሚ ሆኖ ተረርተን በማንፈስ ነው በእነዚህ ነው እንጂ የምንጠየቀው እንደ ጥጡ በጅምላ የምንኮነንበት ነገር ታርቃ መታረቁን ማግኘት ገነት ተከፍቷል ታርቃ ሶስተኛ እዛው ጥቅስ ላይ ከታረቀን በኋላ በህይወቱ እንድናለን ይልላችኋል ታርቀናል ከታረቀን በኋላ በኃጢአታችን ብንናዘዝ ከኃጢአታችን ይቅር ይለ እና ሊያነጻ የታመነና ጻድቅ ነው የሚለው ኑዛዜ ብንናዘዝ ንስሐና ኑዛዜ ተሰጠ አሁን ለምንበድለው አሁን ለምንሰራው ጥፋት እስካላችሁ የቤተ ክርስቲያንን ቀሳውስት ይጥራ በጌታም ስም ዘይት ይቀቡት ይጸልዩለት ካለ በኋላ ደውዩም ይድና የእምነትን ጸሎት ያድናዋል ካለ በኋላ ኃጢአትም ሰርቶ ከሆነ ይሰረይለታል ይላቸዋል ሁለተኛ ካህኑን ሰጠ ይሄው ከመቅደሱ ሶስተኛስ ንስሐ ለመመለሻችን ደግሞስ ደግሞ ለመዋጃችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል በዚህ እንመላለሳለን ከዛስ እንታረቀ በየግልብ ብንድበት እንጂማ ኢየሱስ አሁንም አሁንም እየተመላለሰ ሲያስታረቀና ሲያ ነገር ግን አሁንም ያስተረቀን ነው ወይም ያስተረቀናል የሚሆን ከሆነ ይሄ ሌላ ኢየሱስ እኛ ምናቀው ኢየሱስ አይደለም በመጽሐፍ ቅዱስ ባንድ ቦታ ላይ ኢየሱስ ሆይ ያስተረቀን ኢየሱስ ሆይ አማልደኝ የሚልም አታገኙት ባጋጣሚ እንዳይመስላችሁ እሱ ሰርቶ ስለጨረሰ ነው ለዚህ ከሆነ መጽሐፍ ቅዱስ በግልጽ ቃል እርሱ በስጋ ወረደ ከሞት ሊያድነው ወደሚችል ከብርቱ ጮህና ከእንባ ጋር ጸሎትንና ምልጃን አቀረበ በምን ወራት ሰው በሆነበት ወራት ገደቦ እኮ ነው ያስቀመጡ በስጋ ወራት ከዛስ ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ካለላችሁ በኋላ ከተፈጸመ በኋላ እንደ መልከጼዴቅ ሹመት ለዘላለም ሊቀ ካህናት ከተፈጸመ በኋላ ሊቀ ካህናት ለዚህ እኮ ነው ሊቀ ካህናት እንደመሆኑ የጸለያት ጸሎት ይላታል ቀለሚጦስ ዘእስክንድርያ ሊቁ ነው ሊቅ ነው የሚባለው ምን ይላል ሊቀ ካህናት እንደመሆኑ የጸለያት ጸሎት ያላት የዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 5 ስታዩ አባቴ ሆይ የሰጠኸኝን ሥራ ፈጽሜ በምድር አከበርኩ ይላል ቅድም ተሰጥቶት ሊሰራ መጣ ያልኳችሁ ምን ነበር አራት ነገር ባጭሩ ሰላምን ያደርግ ዘንድ ጥልንም በመስቀሉ ይገል ዘንድ አንድን አዲስ ሰው በራሱ ይፈጠር ዘንድ አራተኛውስ ሁለቱን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ መጥቷል አልተባባለ የሰጠኝን ሥራ ምን ብዬ ፈጽሞታል አልፈጸሞም
የሰጠኝን ፍስራ ፈጽሜ በመድራ ከቆር ጌታ አባቴ ሆይ ጥንት በነበረው ክብር አንተ በራስህ ዘንድ አከብረኛለህ። ጥንት ኢየሱስ ክርስቶስ አማላጅ ነበር እንዲያንተ ሰው ሳይሆን ስጋ ሳይለብስ ወደ ምድር ሳይመጣ አማላጅ ነበር አልነበረም? አልነበረም? ጥንት በነበረው ክብሩ ከብሮ አልካለ አማላጅ ሆኗል ማለት ነው። የሰማችሁኝ ነው? ገብቷችሁ አላለ? የገባችሁ ነው መናገር? ግልጽ ነው ክርስቲያኖች። ብዙ ነገር እየዘለልኩ ነው ሰዓቱ እንዲበቃ ጥቂት ጥቂት ነገር ብልጭ ለማድረግ ብቻ የምፈጥነው እንጂ ያንዳንዱ ሊቃውንቱ ወለው ያጠበት። ታዲያ ኢየሱስ ክርስቶስ የሰራው ምንድን ነው? ይኸውላችሁ ሊቁ ዮሐንስ አፈወርቅ በረከቱ ይደርብና እንዲህ አለ። ሲጸልይ ስታየው፣ ሲለምን ስታየው፣ ሲያመልስ ስታየው፣ ፈራሚል ስታየው፣ ይህን ሁሉ ስታየው የማነስ የተለማማጭነት ምልክት እንዳታደርገው ይልና ይሄ ሁሉ አንተን ለማስተማር ነው ይላል። አንድ መምህር ሕፃን ልጅ ሲያስተምር ሁ ያለ እየቆጠረ ሲያስተምር ቶሎ ቶሎ አንብቦ ማለፍ አቅቶት አይደለም፣ ወደ ልጁ ማንነትና ሰውነት ሲወርድ ነው ይችላል። ክርስቶስ ዝቅ ያለው፣ ክርስቶስ እነዚህን ሁሉ የሰራው እኛ መስራት ስላቃተ። ታዲያ ይህ ርዕሱ ምንድን ነው ካላችሁ፣ ባጭሩ ትህትና ነው ነው የሚለው። እየሰማችሁ ትህትና ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ራሱን አዋረደ፣ በሰው ምሳሌ ተገኝቶ ባዶ አደረገ ይላል። ይኸውላችሁ እውነተኛ የትህትና ትምህርት ቤታችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ። እውነተኛ ትሁት የሚባለው እኩል ከሆነ እኩልነት ዝቅ ሲል ብቻ ነው። እኩልነት ከሌለ ትህትና አይነገርም። እነዚህ ነው በፊልጵስዩስ መልእክቱ ስለ ትህትና እውነተኛ አብነት ያደረገው። ኢየሱስ ክርስቶስን ከባህሪ አባቱና ከመንፈስ ቅዱስ ጋር እኩል ሆኖ ሳለ ሰውን ለማዳን ዝቅ ስላለ እውነተኛ እኩልነትና የኢየሱስ ክርስቶስ ትህትናና ዝቅ ካልክማ ምኑ ትሁት ሆንከው? ዝቅ ማለት የአንተ ቦታ ነው አይደለም? ትህትና ቅድም ያልኳችሁ ንጉሱ ወታደር በማጣቱ ምክንያት የተራ ወታደር ልብስ ለብሶ ልብሰ ንጉሱን አውልቆ ቢዋጋና ቢታኮስ ማን ብላችሁ ነው መጣት? ወታደሩ ማን ነው? ለዚህ እኮ ነው አማላጁ ማንለው እኛ። ዝቅ ብሎ እውነት ነው ጸልዋል፣ እውነት ነው አልቅሷል፣ እውነት ነው አማልዷል። ሰው በመሆኑ ስጋን በመልበሱ ይህንን የሚያደርግ በመጥፋቱ ታዟል የሚል ቃል አለ እኮ። ይህንን ሁሉ ስላለ ግን ንጉሱን ወታደሩ ብለን እንደማንጠራው ኢየሱስ ክርስቶስን ምኑ ብለን አንጠራው? በሞቴ ማለት ተርቧል ረሃብተኛ ግን አንለው። እየሰማችሁ ነው? ለምን ሰው ስለጠፋ ያደረገው። ብዙ ጊዜ መምህራን የሚሰሩ ስለ ምሳሌ ብሰጣችሁ ነገሩ ይደምቅልኛል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ማን ናቸው? የአዲስ አበባ ከንቲባ ማን ናቸው? አንተ ረቱ ዋናው ነገር አትርሱ። በቃ ተገላብጧል እኮ ነገሩ። በቃ ቤታቸውን አታውቁት። ለምን አወቃችኋቸው ማለት አይደለም። ይርግ የከተማ ዋና መስተዳደር የቤትን ሳጠ ዋናውን ሳታውቁ በዳረቦት እራቱን ሳታውቁ በመክሰስ መጫወጠ ነው። አንድ ቀን እዚህ አሁን የምንማርበት ደብር ድንገት መጡ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ እንደ ቅዳሴ ላይ እንኳን አልሰማችሁት? እንደው ዝም ብሎ የሚጠራ ይመስላችኋል? ነገር ነገር የለንም እንዴ ቅዳሴ? እስኪ እንደው ቅዳሴ የምታስቀድሱ በሳምንት አንድ ቀን ብቻ እጃችሁን አውጡ፣ አለበለዚያ ይህን ጉባኤ እንዘጋዋለን። አይዘጋም። አንተ የሚያስቀድሱ እኮ ይሄ ሁሉ ሴረሞኒ አይደለም ዋናው እኮ ያለው። ይኸውላችሁ ጸሎቶች ሁሉ እግዚአብሔር በረድኤት ይገኝባቸዋል። ቅዳሴ ላይ ግን በረድኤት አይደለም የሚገኘው። ሊቃውንት እንዳስተማሩ
ራሱ አካሉ የሚፈጠተው ከቁስሎቹ አጠገብ ነው እኮ። አንቺ ጭቃን ታመጣችሁ ልጅ በሰላም ታደርጋለህ እ ተው ምን ለማመድባት እኮ መላእክት የሚወርዱባት መንፈስ ቅዱስ የሚወርዱባት ይህች ቀን ምንኛ የምታስፈራ ናት የምትባለው አስደናቂ እና ብቻ አንድ ቀን ያስቀደሱ ሲመጡ መሳሌ ነው እናንተ ዲያቆናቱ ባጋጣሚ አንደበሩ ቢደውል ደግሞ ያንቀን እንነጥቶት እንደሆነ ቴሌ ኔትወርክ አቋርጦ ነው። ከዛ ሊቀ ጳጳሱ ዝቅ ብለው ስልጣን ናቸው በድቁና ገብተው ተንሱ ጸልዩ ሲሉ አሉ ይችላሉ ይላል መጽሐፋቸው። ይችላል ዝቅ ማለት ይችላል ዲያቆኑ ከፍ ማለት ነው እንጂ ማይችል ዝቅ ማለት ይቻላል አይቻልም? ተንሰው ጸልዩ እያሉ በግብረ ድቁና ሲቀድሱ አሉ። ማን ሊቀ ጳጳሱ እና ሲወጡ አገኘቸውና ማን ወጡ ነው ምትል? ዲያቆን ወጡ ነው ምትል? ዋትልና እየሰማችሁ ይኸውላችሁ ዝቅ ስላለ ያንን የዝቅ ነው ምን ለጠፍበታል? ሰምታችሁኛል? እናንተ ቤት የተቀጠረች አንዲት ሰራተኛ ልትኖር የሥራ ዝርዝሯ ውስጥ እርግጥ አይኖርም በዚህ ዘመን የሥራ ዝርዝሯ ውስጥ ግን እግር ማጠብ ቢኖር ጆብ ዲስክሪፕሽን ዋላ እግር ማጠብ ቢኖር ሰራተኛዋ የእመቤቲቱ እግር ብታጠብ ሥራዋ ነው ሥራዋ አይደለም? እመቤቲቱ ግን የሰራተኛዋ እግር ብታጠብ ትህትና ነው ሥራዋ ነው ትህትና ነው? እንደውም አንድ ሊቅ ምን ይላል? ይሄ ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን የሸጠው እግር ሲያጠብ አይቶት ባሪያ መስሎት ነው የሸጠው ብሎ ይፍራቅ ወይ? እንደዚህ እኮ ይመስላቸው አሉ። ሲጸልይ ሲያወጣ ማላጭ ያደረ እንደ ይሁዳ የይሁዳ አይን የተገጠመላቸው እነዚህ ሰዎች። አንዳንድ ደፋዎች ደግሞ አሉላቸው። እሱን ተናገር ላቃ ሰዓት ይሉኝ አንድ መጽሐፋቸው ላይ ሳነብ ማስታወቂያ እየሰራሁላቸው እንዳልሆነ ተስፋ አድርጋለሁ። አንዳንዴ እንደዚህ የሚገጥማል እኮ ወደ ምረት ላይ አሉ አንዱ እንዲህ ይላሉ እያላሉ መናፍቃ እንዲህ ይላሉ ሲቀሽሩ አመሻሉ አርባ ደቂቃ እንቁ ካህል ነበሩ እንደ አርባ ደቂቃ ሙሉ የሰውዬ እነሱን ሰበከብኝ በደንብ የእኛን ሳይ ነገር አሉ ሰዓት ረፈደ ተዋሉ ማይክ ይዘው እንደ አደራ የዛሬ መመና እንዳትቀሩብኝ ዛሬ እነሱን አስተምሮናል ይቀጥለው ይኛ ከቀሩ ወቃለቋ ተበሉ እኮ እንግዲህ ወን ብሎ ይሁን እግዚአብሔር እኮ እንጂ እና ማስታወቂያ እንዳይሆንብኝ አልኳችሁ። ለዚህ ይኸውላችሁ ደፍረው ምን እንደሚጽፉ ታውቃላችሁ? እኛ እንኳን አውቃቸው ደስብሎ ኢየሱስ ኢየሱስ ይባላል። ምን ይላሉ? በንሳ የመታደስ አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትላል መጽሐፍ አሳትሞ ነበር። እና ምን ይላል? ገጽ 74 ላይ የእውነቱ እንደሆነ ልታረጋግጡ ነው የምላችሁ። የቅዱሳን ጸሎት ተቀባይነት የሚኖረው ወይም ውጤት የሚያገኘው ይላል ጸሎታቸው በኢየሱስ ክርስቶስ በኩል ስለሚያደርግ ነው። ለዚህ ነው እኛ እኮ ጸንተን እና አጥብቀን እስከ ሞት ድረስ የምንታገለው። እንዲህ አይነት ኢየሱስ ታውቃላችሁ? የቅዱሳንን ጸሎት የሚያሳርግ ኢየሱስ አለ በመጽሐፍ ቅዱስ ላይ ተመራችኋል። መጽሐፍ ቅዱስ ግን እንዲህ ነው ይለኝ ራዕይ ዮሐንስ ምዕራፍ 8 ቁጥር 4 ላይ የዕጣኑ ጢስ ዕጣኑ ውስጥ ጢስ ሞላው ይልና የዕጣኑ ጢስ ከቅዱሳን ጸሎት ጋር በመላእኩ እጅ በእግዚአብሔር ፊት ወጣ ይላል። በማን እጅ ጸሎት የሚያሳርግ ኢየሱስ ካለ እሱ እኛ ቤት የሌለው ኢየሱስ ነው። እሱ መጽሐፍ ቅዱስ የማያውቀው ኢየሱስ ነው። ይሄው በግልጽ የሚነግረን እኮ ጸሎትን የሚያሳርገው ማን ነው? የእግዚአብሔር መልአክ እኮ ነው እናንተ። ይሄ ሂሳብ አስተማሪ ነገራችሁን እዚህ ጋር ጨምሩበት። ኢፍ ኤ ኢዝ ኢኳል ቱ ቢ ኤንድ ኢፍ ቢ ኢዝ ኢኳል ቱ ሲ ዜን ኤ ኢዝ ኢኳል ቱ ዲ እኔ እዛ ተማሪ ቤት ሆነ ለወላ ማስታወሳለሁ
ABCD مسنتارات الزالي اسكجي درس كومرج ايفتون نبرنات دو ممران كالات ويقربوا اون يعني من ياكالي مسكي لجوش اسكجي درس منفتن عبد ايه مل سي مسلا بيم ياسكيدا سيم ياسترطرا ديم سايبون اي قرب بإذن نابوزو كونم اللي عيو ايه لاي ستمتو ايه نابير الله جوان دزي عالتفتناتو دو تعدلات وزي خالدرساتو እግዚአብሔር ቸርም ነገራችን ነው ሁለት ምርጫ ብቻ ነው ያለው ምን እናምን ህይወትና ሞት ኦሪጅናል ግምራፍ 30 እንደውም እግዚአብሔር ቸርም መልስ የሚናገር ነገራችን ቆሶ ነው ህይወትን መረጥ አይልም ዘላለም 30 ይሄን ብቻ ምን እኮ ቢያመጣ ዱላሽ ደም ይችላል ደግሞ መቆረጅ ይችላል እንደ ደመና ዙሪያችን ነው የከበቡ አስቆራጆች አይደል እንደ ሞሉ እኛ መቆረጅ ማጣትን መልስ ተነግሮን መምጣታ ይመሻል ዛዲስ ዩኒቨርሲቲ ያለው አንድ ጣና ያሉሶ ትልቅ አዳራሽ ውስጥ እየፈተኑ ሆኖ ተማሪው በሙሉ ተቆራርጦ ጀባቸዋል ሲጨንቃቸው ምን አረው ዞር ነው ብላክ ቦርዳቸው ላይ ሜክ ሹር ዛት ዩ አር ኮፒንግ ዘ ራይት አንሰር ምን ያረው ለከተኛው ወሩልኝ ትቆርጆ ትመልስ ትክክል ይሆን አይሆን ለማረም እንዲቀላቸው መሰለኝ እኔ ያየር ይችላል ይሄው ልጅ ኤ ከቢ ጋር እኩል ሆነ ቢ ከሲ ጋር እኩል ሆነ ኤ ከመንገስ እኩል ይሄው ልጅ ኢየሱስ ክርስቶስ ጸሎት አሰራጂ ከሆነ መጽሐፍ ቅዱስ ላይ ደግሞ መልአክ ከሆነ ጸሎት አሰራጂው ኢየሱስ ክርስቶስ ባይ ዲፎልት ማን ነው ማለታቸው መልአክ እኮ ያሉ ነው አንተ ለዚህ እኮ ነው እኛ ምን እንጣ ይሄ ሌላ ኢየሱስ ይሄ ሌላ ኢየሱስ አንዳንዶችም ማቁትን እየዘመሩ ምን ብለው አሁንም ወጣው እግዚአብሔር ይመልስልን እንደው ሰፊ ዝርዝር ጉዳይ አለው እንጂ አንዲቷ የዘመረችው አስተውሳለሁ ሊቀ ካህኔ በላም አስቀድስ ብራም ይሆነ ካሴት አለና ሰጥባ ነበርና አንዴ ለዘላለም ደግሞ ፈሶልኛል አሁን ያለ ኃጢአት ውዴት ታየልኛል ሰጥል መጽሐፍ ቅዱስ አስፍ ቅዱስ አሁን ያለ ኃጢአት ውዴ ይታየልኛል የሚል ትምህርት ያለው የሰማችሁ ይኸውላችሁ ሊቀ ካህናት ነው የሚለውን አፍርሰናል ሰው በመሆኑ ነው የሚለውን አፍርሰናል ወደኛም ወደ አባቱም ይሰራል የሚለውን አፍርሰናል ይታያል የሚለውን ፈርሷል አሁን ያለ ኃጢአት ውዴ ይታየልኛል የሚል የለም ዕብራውያን ምዕራፍ 9 ከቁጥር 23 እስከ 28 ስታነቡት ምን ይላል መሰላችሁ ሁለተኛ ጊዜ ያለ ኃጢአት ይታየናል ሁለተኛ ጊዜ ያለ ምን ይታያል አሁን ያለ ኃጢአት ይታየልኛልና ሁለተኛ ጊዜ ያለ ኃጢአት ይታየልኛል እንደው የሰማይና የምድር ነው ቢራራቀው ይወላል በመጀመሪያው መጽሐፉ አሁን ይለዋል በመጀመሪያው መጽሐፉ ኃጢአታችንን ተሸክሞ መስቀል ላይ ዋለል ሁለተኛው መጽሐፉ ለመጨረሻው ዘመን ሲመጣ ሁለተኛ ጊዜ ያለ ኃጢአት ምን ይለልጫዋል ይገለጥላችኋል ኃጢአታችንን ይሸከማል ለምንጣው ኃጢአታችን ላይ ይፈርድ ነው የሚመጣው የሰማችሁ ይሄ እቺ ሴት ግን እንዴት እንደተሳሳተች አሁንም ድረስ በድፍረት እየተሳሳተች እግዚአብሔር ይመልስልን ይቆይ ይሰማናው በልቦናችን ያሳጥረን ሀገራችን ኢትዮጵያ ሰላም ይመልስልን የተሳሳቱትን ሁሉ ልቦናቸው ለንስሐ ያዘጋጅልን ምን ሰማው ምን አየው ያረቀል የሞቱትን ነፍሳቸውን ያሳርፍልን የተሰደዱትን ሁሉ ወደ ቀያቸው ይመልስልን ጨካኞችን ይልቁንም እግዚአብሔር አምላክ ክፉ ዲያብሎስን ከእግሮቻችን በታች ይቀጥቅጥልን ኩሳት መናፍስትን ይባርክ አሜን ይቆየን አሜን አባታችን Thank you.